ሰላም፣ ይህ እጅግ በጣም የሚያምር ቦታ ከሎስ አንጀለስ ወደ ዛያን የሚወስድ ቦታ ነው። ዛያን ናሽናል ፓርክ ከሎስ አንጀለስ የሁለት ሰዓት ተኩል መንገድ ነው። በሚቀጥለው ናሽናል ፓርኩን አሳያችኋለሁ። ይህ ቦታ በጣም ያምራል። ብዙ ቱሪስቶች ይህን ቦታ ይወዱታል፣ ግን የጭነት መኪና ይበዛዋል። ሎስ አንጀለስ መልክዓ ምድሩ ድንጋያማ ስለሆነ ከሌላ ቦታ ነው አትክልት፣ ፍራፍሬ፣ አንዳንድ ግሮሰሪዎችን የሚያመጡት። በዛ ምክንያት መንገዱ በጣም ጭንቅንቅ ነው። እንደዛም ቢሆንም ግን ያው ብዙ ቱሪስቶች አሉበት። ይህ የሚያምር ቦታ ቆሻሻ በብዛት አለ መንገድ ላይ። እዚህ ጋር የሚታያችሁ ከሆነ ብዙ ሰዎች ያው ፖሊስን በብዛትም ላያቸው ስለሚችል በመስታወት አውጥተው ይጥላሉ፣ በመስኮት ማለት ነው። እና በጣም የሚያምር ቦታ ነው። ያው ስነዳ ስላየሁት ደስ ስላለኝ ነው። እናንተም እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁ። ሰላም ቆዩ።